እንትና ካሮት ነው አይደል ኡመር? ቲማቲሙ ጋር እንትና ይለው የሆነ አይረብሸው። ለነገሩ ቅጠሩ እንትን ይባላል አይደል? ወይ ጉድ መሻላ በጣም ያምራል ወላሂ። ቲማቲሞች ደህና ደርሰዋል። አረ ይቺ ፌጦ መሻላ መድኃኒት ትሆናለች እኮ ወላሂ። ፌጦዋ ፌጦዋ ቆንጆ ናት አይደል? ለአንተም ብላለች እኮ አፍርታለች ነው አይደል? ይሄ ደግሞ መፋቂያ ይሆናል። የጥርስ መፋቂያ የፈለገ ይሄ ደግሞ ዳማከሴ ነው። Sen öpmeyin.